ይኸው እያንዳንዳቸው የተሰሩትን ቪዲዮ ከፍቻ ላይ ይኸው ዲቴይል ማለት ነው። ነገር ግን ፌስቡክ ላይ አይቼው በጣም በጣም ያሳቁኝ ነገሮች የብዙ ሴቶች መማረር አፍቅረውት እንደነበረ ምናምን ቀልዶችም በተለይ ሰላም ናችሁ በእያላችሁበት ሰላማችሁ ይብዛ እኔ ሰላም ነኝ አልሐምዱሊላህ ጓደኞቼ ቪዲዮ መስራት እጅግ በጣም ጣፍቻለሁ አልሰራም ያ ከዚህ በኋላ ግን ኢንሻአላህ በተሻለ መንገድ በአዳዲስ ነገሮች አብሶ ሀገራዊና እውነታዊ በሆነ ነገር እንዲሁም አስቂኝ በሆነ መንገድ እመጣለሁ ብዬ ተስፋ አድርጋለሁ ኢንሻአላህ በዛ ላይ ደግሞ ቪዲዮን ተከታትላችሁ የተመቻቹ ሰዎች ለምንድነው የጠፋሽው ሐሳብሽ በጣም አሪፍ ነበር እምትሉኝ ሰዎች እጅግ በጣም አመሰግናለሁ አልጠፋሁም በተሻለ መንገድ ለመምጣት ስላሰብኩ ነው እና ደግሞ ላይቭ በተደጋጋሚ እየገባሁ ነበር ለዛ ነው እና ኢንሻአላህ ከዚህ በኋላ በአሪፍ አሪፍ ቪዲዮ እመጣለሁ ብዬ ተስፋ አድርጋለሁ ኢንሻአላህ ሰሞኑን የታወቀ ነው ያለንበት ሁኔታ የሀገራችን ሰላም ሁሉም ነገር በብሄር በብዙ ነገር ብዙ ፕሮሰስ አለው አገራችን ሰላም ያድርግልን ብሄርተኛ አንሁን ዘረኛ አንሁን የኔ ብቻ ሐሳብ ይደመጥም አንበል ምክንያቱም የኔ ብቻ ያልኩት ይሁን እሚሉ ሰዎች ስለበዙ ነው እዚህ ደረጃም የደረስነው እና ሀገራችን መረጋጋትን ያድለን ነው የምለው ኢንሻአላህ በአባይ ጉዳይ ደግሞ የአንድ አመቱ ሙሊት መጠናቀቁ በጣም እናመሰግናለን በአባይ ጉዳይ ለተሳተፉ ሁላችሁንም በጣም በጣም እናመሰግናለን ላቅ ባለ ሁኔታ በጣም መመስገን ይገባቸዋል ሁሉንም አንድ በአንድ ኢንሻአላህ በተሻለ ጊዜ ስለ አባይና ስለ ኢትዮጵያ ሰላም ባለው ነገር ጠቅለል አድርጌ እመጣለሁ ዛሬ ግን የመጣሁበት ጉዳይ ጓደኞቼ እንደሚታወቀው ከሁለት ቀን በፊት ሙንሺድ ሙአዝ ሀቢብ ሰድሯል መብሩክ ብያለሁ ኢንሻአላህ ሰርግን እኔ እንግዲህ ምርቃት አልችልም ኤኒዌይ ግን ኢንሻአላህ ጥሩ ትዳር ያድርግላችሁ ላንተም ለባለቤትም እመኛለሁ ጥሩ ልጆልዳችሁ ምናምን በቃ በአጠቃላይ ጥሩ ትዳር እንመኛለን በሙንሺድ ሙአዝ መዳር አስመልክቶ የመጡ ፕሮሰሶች ፌስቡክ ላይ አይቻለሁ በጣም በጣም አስቀውኝ ነበረ እስኪ ቪዲዮ እያንዳንዳቸው የተሰሩትን ቪዲዮ ከፍቻ ላየውም ዲቴይል ማለት ነው ነገር ግን ፌስቡክ ላይ አይቼው በጣም በጣም ያሳቁኝ ነገሮች የብዙ ሴቶች መማረር አፍቅረውት እንደነበረ ምናምን ቀልዶችም በተለይ በጣም በጣም ካሳቀኝ አንድ ቀልድ ልንገራችሁ አይቼው በጣም ካሳቀኝ እኛ ተስፋ አንቆርጥም አንድም ሁለትም ሶስትም ስላለ ገና እሱን እንጠብቃለን የሚል ነገር አይቼ በጣም ነበር የሳቁኝ እንግዲህ እንደ ሙንሺድ ማንኛውም ሰው ታዋቂ ሲሆን የሚያፈቅረው ሰው አለ የሚጠላው ሰው አለ በስራውም ጉዳይ ብዙ ነገር አለ ሙንሺድ ሙአዝን በማፍቀራቸው ምንም አይገርም ይሄ ያለ ነገር ነው ታዋቂ ሰዎች ይፈቀራሉ ሙንሺድ ሙአዝ ለመፈቀር የሚያን ሰው ምንም ነገር የለም እንደ ፌመስነቱ እንደ ድምፁ ሁሉ ነገር በውበትም ቢሆን ቆንጆ ነው መፈቀሩ ምንም አይደለም ዛሬ የመጣሁት ምንድነው ጠቅለል አድርጌ ለሴቶች መልእክት ለመናገር ነው የመጣሁት ልጁ መፈቀር የለበትም ነው መፈቀር አለበት መፈቀር ያንሰዋል አሪፍ ድምጽ ያለው ጥሩ ነሽዳ ነው እኔ ባለፈው ጊዜ ቪዲዮ ሰርቻለሁ ነገራችን ላይ በሱ ዙሪያ አሪፍ ነሽዳ ራሱ ነሽዳው የኢትዮጵያ ነሽዳ ዞር ብዬ ማዳመጥ የጀመርኩት በሱ የተነሳ ነው ብዬ ገልጬ ነበረ ምክንያቱም ብዙ ነገር እየተባለ ስለነበር ልጁ ማለት ነው በነገራችን ላይ በዚህ አጋጣሚ ደግሞ መናገር የምፈልገው የኢትዮጵያ ሙንሺዶችን እንደዚህ አይነት ሰዎች ማበረታታት አለብን በኢቨን የራሳቸው ቻናል አላቸው ሳፖርት ማድረግ አለብን ፎሎ ማድረግ አለብን እንደዛ ማድረግ አለብን እንዲወጡልን እና ዛሬ ለሴቶች ጠቅለል አድርጌ ልናገር የመጣሁት ምንድነው በመጀመሪያ አንድን ሰው ስናፈቅር ማድነቅ መብታችን ነው ሙንሺድ ሙአዝን እኔ አደንቀዋለሁ አድንቀዋለሁ ነሽዳዎችን ሰምቻቸዋለሁ አሪፍ ነሽዳና አሪፍ ስራ በአሁኑ ጄኔሬሽን ላይ አሪፍ እየሰራ ያለ ወጣት ነው ብዬ የማልፈው ወጣት ነው ምንም ኮሜንት የለውም እንደዛ ስለሆነ ግን ሙአዝን ታፈቅሪዋለሽ ለሚለው ጥያቄ ምንድነው መመለሰው እኔ እጅል አይደለሁም አንዲት ሴት ራሷን የምታቅ ሴት ራሷን የምትወድ ሴት
ማንንም የማታውቁን በቴሌቪዥን መስኮት ስላየቹ ብቻ ድምጹ ስላማረ ብቻ ወይም ቆንጆ ስለሆነ ብቻ ለዛ ሰው ማፍቀርና መሞት የለባትም ብዬ ነው ማምነው። አታፍቅሩ አይደለም ይያልኩ ያለ ምንም ማድረግ አይቻልም፣ ግን አፍቅረናል ብሎ ለተቸገሩ ሰዎች ለነሱ ለነግራቸው የመጣውት ምንድነው? አንዳንድ ጊዜ የሆነ ነገር ስናደርግ ራሳችንን ማስቀደም ጥሩ ነው። እኔ የማላገኘውን ሰው አፍቅሬ ራሴን ማጣት አልፈልግም። ያን ሰው አገኘዋለሁ ወይ በርግጥ ፍቅር ተዘጋጅቶ እንደዚህ ሆኖ ወይም ይሄን ታይፕ ብሎ ተጽፎለት የሚያዝ ፍቅር አይደለም። ነገር ግን ለምንስ ፍቅር ሊዘን ቻለ ብዬ ማሰብ አለብኝ። የፈለገ ሙንሽል ቢሆን የፈለገ ቆንጆ ቢሆን የፈለገ ድምፁ ቢያምር ላፈቅረው አልችልም። እኔ ላደንቀው እችላለሁ፣ በስራውን በጣም ላደንቀው እችላለሁ። ጥሩ ነገር የሚሰራ ከሆነ ደግሞ ህይወቴን ሁሉ ልሰጥለት እችላለሁ፣ ችግር የለም። ነገር ግን የማደንቀው በስራ ነው። ፍቅርና አድናቆት ለይተን ማወቅ አለብን። አረብ ሀገር የምንኖር ሴቶች በተለይ የቤት ሰራተኞች ስለማንወጣ ውጭ ወተን ስለማንዝናና ጭንቅላታችን ጭንቀት ይፈጥራል በራሱ። ያ ነገር ተደራርቦ ወደ ፍቅር ይመራል ብዬ እገምታለሁ። ነገር ግን ይሄ ደግሞ ከመሆኑ በፊት ይሄ ልጅ ምንድን ነው ያውቀኛል ወይ ደግሞ የኔ ታይፕ ነው ወይ ብለን ማሰብ አለብን። ላገኘው እችላለሁ ወይ ብለን ማሰብ አለብን። መፈቀሩ አልደነቀኝም፣ ቢፈቀር ይገርም እንጃለን። ግን ላፈቀሩ ሴቶች የምመክራቸው ነገር በመጀመሪያ ማንንም ሰው ሰዓት ከማፍቀራችሁ በፊት እኔ ይሄን ሰው ባፈቅረው ወይም ደግሞ አፍቅሬው ራሴ እንዴት መሆን ይችላል፣ እሱን በጣም ልሆን ይችላል፣ የማላገኘው ሰው አፍቅሬ እኔ እንዴት ልሆን ይችላል ማለት አለባችሁ። ምክንያቱም ከምንም በላይ የምነግራችሁ ነገር ማንንም ሰው ብታፈቅሩት እንኳን ግን ራሳችሁን አስታውሱ። ራስን ማስቀደም የመሰለ ነገር የለም። ስለዚህ በኡስታዝ በሙንሽድ ሙአዝ አፍቅራችሁ የምትሰቃዩ ለእኔ ምርጥ ቂላቂሎች ናችሁ። ምክንያቱም በዚህ ሁኔታ ራሳችሁን እንድትገሉ እየሆናችሁ ነው። የማታገኙት ሰው ማድነቅ ትችላላችሁ። አዘ ሙንሽድ ስለሆነ ሙስሊም ስለሆነ እና ደግሞ የእሱን ሙንሽድ የእሱን ነሽዳዎች ስለምናዳምጥ እሱን በሚጠቅም ሁኔታ የእሱን ሙንሽዶች ማድመጥ እንደገና ደግሞ ማድነቅ ስራዎችን እንዲቀጥል ከዚህ የተሻለ ነገር እንዲያመጣ ማድረግ ስንችል አፈቀርኩት እንደዚህ ያልኩት ምናምን አገባ ሲባል ኦ በነገራችን ላይ በሙንሽድ ሙአዝ የሆነ ቪዲዮ ሰርቼ ነበር ባለፈው ጊዜ። ኮምፕሌን ሁሉ ይቀርብበት ነበር። አንድ ሴት ጠይቃው የሆነ ነገር ካለ ሌላ ነገር ታመጣለች። ሲጀመር ለምንድን ነው እንደዚህ? ምን ሆኖ የምንጠይቀው የምንዳፈረው? በብዛት ደግሞ እንደዚህ የምታደርጉ ሴቶች በጣም እንተዋወቃለን፣ በጣም አሪፍ ነን፣ ሃይማኖተኛ ነን ምናምን የምትሉ ሰዎች ናቸው ቶሎ ለእንደዚህ አይነት ነገር የምትሸነፉ። እና እባካችሁ የምናፈቅረውን ሰው እያሰባን መሆን አለበት። ልጅ ተዳረ ጥሩ ምኞት መመኘት አለብን እንጂ ተዳረ ብሎ እንደዚህ ሆነ እንደዚህ ያደረገ ምናምን እያላችሁ ያልሆነ ነገር ስም አትስጡት። ልጁ ወንድማችሁ ነው። እሱን የሚረዳ ነገር እንጂ እሱን የሚጎዳ ነገር አታድርጉ። እና ይሄ ነበር መልእክቴ ጓደኞቼ። ምንም ስለ እሱ ጉዳይ ምንም አላየሁም በእርግጥ። ነገር ግን ፌስቡክ ላይ ሲዋከብ ሰማው። ባለፈ ጊዜ የሆነ ኢንተርቪው አድርጎ በሂባቺ ቻናል ኢንተርቪው አድርጎ ሰምቼው ነበር። እኔ እንዲያውም ብዙም አላቀውም ነበር። ሙአዝ የሚባል ሰው እኔ አላቅም ነበር፣ ምክንያቱም ብዙ ነሽድ አላዳምጥም ነበረ። ግን የሆነ ቦታ ሰምቼው ድምፁ ይሄ ማን ነው ምናምን ስላቸው እንደ ሙአዝን አታውቂውም? ሙአዝ እኮ ብዙ ሴቶች ያፈቅሩታል ምናምን ያሉኝ ራሱ ድሮ ነው። በዛን ማቀው ማን ነው ማለት ነው ብዬ ሰርች ሳደርግ ነው ጥሩ ድምጽ ያለው እና በዚህ በአሁኑ ጄኔሬሽን ይሰማል ተብሎ የሚጠበቀው ነሽዳ የሚያቀርብ እና ጥሩ ትውልድ የሚቀረጽበት አይነት ነሽዳ የሚያቀርብ ልጅ ነው። ስለዚህ በዚህ ሳፖርት ልናደርገው ይገባል እንጂ ይሄ የማይሆን የህፃን ጨዋታ አፈቅርኩ ማለት የማይሆን ነገር ነው። ሁለተኛ ደግሞ እባካችሁን እንደዚህ ዝም ብላችሁ ያልሆነ ሰው የምታፈቅሩ የማታገኙት ሰው የምታፈቅሩ ነገር እራሳችሁን አስቀድሙ ከምንም በላይ። ምክንያቱም እራሳችሁን ካጣችሁ ማንም አያነሳችሁም። ከምንም በላይ እራሳችሁ መቅደም አለባችሁ። መጀመሪያ እራሳችሁን ስትችሉ፣ እራሳችሁን ስታዳምጡ፣ ይሆነኛል ብላችሁ ስታስቡ ነው ውጤቱ የሚያምረው እንጂ ዝም ብላችሁ ተነሳችሁ ድምፁ ስላማረ ታዋቂ ስለሆነ እየተነሳችሁ አፈቀርኩት ብላችሁ ህይወት ብትጎዱ የራሳችሁ ህይወት ነው የምታጡ እና እባካችሁ ይህን ነገር ማስተዋል አለባችሁ እላለሁ። ይሄ ነው የዛሬ መልእክት ጓደኞቼ። ያው ቪዲዮ መስራት እጅግ በጣም ጠፍቼ ነበር፣ ግን መጥቻለሁ። ኢንሻአላህ ከዚህም በኋላ በአዳዲስ ቪዲዮዎች እመጣለሁ። ከተመቻችሁ ላይክ፣ ኮመንት፣ ሰብስክራይብ አድርጉ። ኢንሻአላህ የነበረ የዛሬ መልእክቴ በጣም አመሰግናለሁ። ሰብስክራይብ ላደረጋችሁ አመሰግናለሁ። ኮሜንት ለምትሰጡኝ እያንዳንዱን ኮሜንትም አመሰግናለሁ። ቻው።